ለሁለንተናዊ የቤተ ክርስቲያን እድገት አብረን እንስራ። እስኪ ስማ፣ ጆሮ ያለ ስማ። ባፍ ተዋህዶ በልብ ግን ታድሶ ይሆንኩላ ስማ። ይሄንን ስማ በእምነት እንድጸና። አንድ እምነት ነው፣ ጽኑ ሃይማኖት ነው። ዘማሪ ነኝ ዝነኛ ሰባኪ፣ የሱ አገልጋይ ዳቆን ቄስ ባህታዊ፣ የበቃ መነኩሴ የተዋህዶ ልጅ፣ ምዕመን ነኝ የጌታ እናት የእመቤታችን ልጅ። እያልክ በተዋህዶ ጮቤ የምትረግጠውላ ስማ፣ ይሄንን ስማ በእምነት እንድጸና። እዚህም እዛም እየረገጥክ ከየእምነቱ እየቃረምክ ማገልገልና መገልገል ተምታቶብህ ከትቢያ ላይ ያነሳህን አምላክህን ለጥቅም ተጠግተ ለእድገት ይቅር ባይ አባት ጋር በንስሐ መመለሱ ሩቅ መንገድ የሆነብህ ስማ፣ ይሄንን ስማ በእምነት እንድጸና። ሳይገባ ላስተማርከው ላዳመጠ ላልገባው ፍጥረት ጭብጨባን እንዳምልኮ ለተቀበልከው አንድን እምነት በጥቅም ለሁለት ለከፈልከው ለአንተ ነው መስማቱ የሚጠቅመው። ለሁለት ጌቶች አትገዙ ይላል ወንጌሉ እያልክ ለሁለት ጌቶች መገዛትን በተግባር አንተ አስተማርክ። አባቶቻችን ሲያስተምሩ ቅዱስን ወንጌል ተንትነው እየኖሩበት ነው በሕይወት እንዳንተ ባፍ አይደለም። በቀሚስና በመስቀል ራስን ደብቀ ቅን አገልጋዩን አታሰድብ ባለባበስ ተመሳስለ። ሳትኖር እንደ ወንጌሉ በቃላት ብቻ አጣፍተ ግብጽን አሽሞንሙነ አውደምረት ላይ ወጥተ እጃችሁን ወደ ላይ ያልክ እንደ መናፍቃኖች ዝላይ ታድሶን የምትሰብክ ተዋህዶን መስለ ተከታይ ለጊዜው አደናገር እስኪሰጥ ፍርድ ከላይ። ምዕመኑን ተጠንቀቅ ጸንተቁም ባለህበት እንዳትሰናከል በኋላ አንዳች ችግር ስታይበት። ጌታን ጠብቅ እንጂ ማንንም አትከተል በያለበት የሚያጸድቀው መልካም ስራ ነው እሱ ያስገባህም ገነት። ይልቅ እንመካከር ተመለስ ወደ ራስህ ይሄንንም ተጋድሎ አድምጥ እንድጸና በእምነት። አዎ ስማ፣ ተዋህዶ በፉጨትና በጭብጨባ ሳይሆን በደም የተገነባች መሆኑ እንዲገባ ንገረው ይስማ። ስለቱ ከሳ